ትልቅ እንትን አትስጡኝ በነገራችን ላይ እኔ ማረባ ሰው ነኝ ቀደም እንትን ስትሉ ትንሽ ከብዶኛል በጣም እሺ በጣም አመሰግናለሁ ከኔ ምንም ትምህርት የሚወስዱ አይመስለኝም ምክንያቱም ምንም የሰራሁት ስራ ስለሌለ ማለት ከኔ መጥፎነት የሚማሩ ካልሆነ መስተቀር ጥሩነት ምንም ትምህርት የለውም በዛሬው ዕለት እንግዲህ ክብርት ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ክቡር አቶ ፕሮፌሰር ጣሰው ወልዳ እና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት የዩኒቨርሲቲው የሴኔት አባላት የተመረቁ ተማሪዎች ቤተሰቦች ወላጆች እንዲሁም በዛሬው ዕለት አዲስ አበባ ዩኒቨርሲቲ 5 ዓመት የተማርኩበት ነው በጣም ወደ ዩኒቨርሲቲ ነው አስተማሪዎች ትልቅ ትዝታ አለኝ ተማሪዎች ጓደኞቼ ዶርሚተሪ ላይብረሪ ትልቅ ትዝታ ያለኝ ቦታ ነውና ከዚህ በጣም ከሞዶ ዩኒቨርሲቲ ዛሬ ተመረቃችሁ ተማሪዎች እንኳን እግዚአብሔር ለዚህ ያበቃችሁ ለኔ ብዙ ትልቅ እንትን አትስጡኝ በነገራችን ላይ እኔ ማረባ ሰው ነኝ ቀደም እንትን ስትሉ ትንሽ ከብዶኛል በጣም የእውነቴን ነው ማለት እግዚአብሔር ይሰራል እሱን አልክድም መቄዶንያ ላይ እግዚአብሔር ይሰራል ምክንያቱም ካለምንም እርዳታ ይህን ሁሉ ሺህ ሰው በሀገር ውስጥ በየቀኑ 1 ሚሊዮን የእግዚአብሔር ስራ መሆኑ ግልጽ ነው በጣም መቄዶንያ ግን እኔ በተለይ እኔ እኮ በሽተኛ ነኝ ሲጀመር ብዙ ጊዜ ያው ተኝቼ ነው የምውለው ስራ ያቆምኩ ሰው ነኝ እኔ እንደውም የህብረተሰብ ሸክም መሆን ያለብኝ ሰው ነኝ እውነት ለመናገር እንደኔ አይነት ሰው እኮ ዝም ብላችሁ ብታስቡት እንኳን እንደዚህ ስራ ተማረክ ይቅርና ራሴንም ለመቻል ወይ አግብቶ ወልዶ ለመኖር ሰው ለመርዳት ቀርቶ ማለት ነው ለመለመን እንኳን አንድ ሰው ጤነኛ መሆን አለበት አይደል ለመለመን መቼስ ወጣ ብሎ አንድ ቦታ መቀመጥ አለበት እኔ መቀመጥም አልችልምና ለመኖር ራሱ የማይገባኝ ሰው ነኝ በእግዚአብሔር ኃይል ነው ወለቴን እኮ ነው ቀሌን አይደለም መንግራችሁ አንድ ሰው ለመለመን መንገድ ላይ ቁጭ ብሎ መቀመጥና ሰው መጠየቅ አለበት አይደል እንደዛ እንኳን መችል ሰው አይደለም ስለዚህ እግዚአብሔር ነው የሚሰራው አንድ የብረት ሸክም የሆነ ሰው እንግዲህ እግዚአብሔር ምን ያህል ኃጢአተኛ ሰዎችን በመንፈስም በስጋም ደካማ የሆኑ ሰዎችን እንዴት መርዳት እንደሚችል እንደው አንዳንድ ሰዎች እውነት በቤተሰብ ውስጥ ወይ በትዳር ወይ ሰው አስቀይማችሁ እንደዚህ እግዚአብሔርን እንደው የለም ወይ ብላችሁ እንደው እግዚአብሔር ምን ነው ረሳኝ ካላችሁ እግዚአብሔር እንደዚህ ይሰራል በቃ በማይረቡ ሰዎች በተራ በጣም በወንጀለኛ ሰዎች መሰረቱን ስታየው ሁሉንም ሰው እግዚአብሔር እንደሚረዳ የሚያሳይ ነገር ነው እንደው ይችላል ማለት ነው አንደኛው ሌላው እንግዲህ ያው ክብር ዶክትሬት ተብሏል እኔ ትንሽ ከብዶኛል በጣም ምክንያቱም እናንተ ሸልማችሁኛል የእግዚአብሔር ፍርድ ደግሞ ከባድ ነው እውነት ከእግዚአብሔር ፍርድ በጣም አስፈሪ ነው የእግዚአብሔር ፍርድና ከሲኦል እንድድን እግዚአብሔር ከዛ እንዲያወጣኝ ጸሎት አድርጉልኝ እውነት ይሄ በጣም ከባድ ነገር ስለሆነ ብዬ ነው ብዙ ሰው እግዚአብሔርን ቀላል አይደለም እግዚአብሔር በቃ ዝም ብለን ኃጢአት ስንሰራ ዝም የሚለን አምላክ አይደለም ለዚህ እግዚአብሔር ፍርድ በጣም ከባድ ነውና እኔ መፈራው እሱ ነው እንኳን ለሸለም ለፍርድ እንዲቀልልኝ ማሰብ ሰው ነኝና ግን መቄዶንያ ለሰራው ስራ ያው እንደምታውቁት ይሄ ድርጅት ብዙ ሰው አስተዋጽኦ ያደርጋል እኔ የተለየ አስተዋጽኦ የለኝም ከዛ ያነሰ ነው እኔ አስተዋጽኦ ነው በሽተኛ ስለሆንኩኝ ስራ ስለሌለኝ ማለት አንደኛው ተደጓሚ ነኝ ራሴ በመቄዶንያ ነገር ግን መቄዶንያ ባለፉት አመታት እዚህ ለመድረስ ብዙ አስተዋጽኦ ያደረጋችሁ ሰዎች አላችሁ ምስጋናም ክብርም የሚገባው ለእናንተ ነው ተማሪዎች ወጣቶች በጎ ፈቃደኞች የመንግስት ኃላፊዎች አሁን መንግስት ስንሄድ በደንብ ነው የሚቀበሉ በጣም ነው የሚገርማችሁ ሚኒስትር መስሪያ ቤቶች ከገንዘብና ኢኮኖሚ ጀምሮ ሁሉም ሚኒስትር መስሪያ ቤቶች ሚኒስትሮች ኮሚሽነሮች እንደ ኮሚሽነር ደበሌ የልማት ድርጅቶች ከመንግስት ማለት ነው ከጠቅላይ ሚኒስትሩ ጀምሮ ሁሉም መቄዶንያን አግዘውናል በየቢሮ ያስተናግዱናል
የአዲስ አበባ ከተማ መስተዳድር የክልል መስተዳድሮች በሙሉ ለመቄዶንያ እዚህ መድረስ ከፍተኛ አስተዋጽኦ አድርገዋል። በጎ ፈቃደኞች ግቢ ውስጥ ሰርግ፣ ልደት፣ ሙት አመት የሚያደርጉ ሰዎች ይህን ፎቅ የሚሰራልን ዮቴ ኮንስትራክሽን ምን ብዬ ልንገራችሁ፣ እዚህ ለመድረስ መቄዶንያ ያልተሳተፈ ሰው የለም። አንዳንድ ጊዜ ደላሎች እንኳን ከኛ ብር አይቀበሉም እና ይገርመኛል በጣም እና ሁላችሁንም በጣም አመሰግናችሁ እዚህ ለመድረስ የሁሉም ሰው አስተዋጽኦ ነው። በተለይ ደግሞ የተናቁ ሰዎች እግዚአብሔር በተናቁ ሰዎች ላይ በእውነት አድሮ ይሰራል በጣም እና እግዚአብሔር መቄዶንያን ያንድ የማየው ነገር ምንድነው የእግዚአብሔርን ኃይልና እግዚአብሔር ደግሞ ምን ያህል በተናቁ ሰዎች በማይረቡ ሰዎች በኔ ማለት ነው እና በሌሎች ጓደኞቼ ሳይ በተለይ የተናቃችሁ ሰዎች እነት ከልቤ ነው የምናናችሁ እግዚአብሔር ሰው አትሰሩም ያላችሁ ሰዎች በቤተሰብም እኮ የተማረ ልጅ ጥሩ ደረጃ ያደረሰ ነው የሚፈልገው በአብዛኛው እና እንደው ትዳር እንኳን ያጣችሁ መጥፎ ተብላችሁ ተነቃችሁ ማለት ነው ምንም አትሰሩም ዋጋ የላችሁም የተበላችሁ ሰዎች እግዚአብሔር በእናንተ ላይ በጣም ይሰራል። በቃ እናንተ ብቻ ትበቃላችሁ ለመቄዶንያ አንድ ሰው ከእናንተ ውስጥ። ስለዚህ ይሄን የምትከታተሉ ሰዎች ነው በየቤታችሁም ያላችሁ ሰው አትሰሩም የናቃችሁ ሰዎች መቄዶንያ እዚህ ለመድረስ የእናንተ አስተዋጽኦ በጣም ትልቅ ነበር። አሁንም በተለይ እናንተ እንድታግዙ ፈልጋለሁ ስለምትሰሩ ማለት ነው። ባጭሩ መቄዶንያ እዚህ ለመድረስ አስተዋጽኦ ያደረጋችሁ በሙሉ ሁሉንም ማለት እችላለሁ፣ የሚዲያ ተቋማት፣ የሶሻል ሚዲያ፣ ባለፈው ዶንኪ ቲዩብ አይታችኋል እንዴት ህብረተሰቡ ዲያስፖራ ኤርትራያኖችም ጭምር ሁላችሁንም የረሳችሁም ካላችሁ መቄዶንያ መታችሁ የምትጎበኙ መቄዶንያ እንግዲህ ቀደም እንደተገለጸው ወደ 25 ቅርንጫፎች አሉ። አሁን ደግሞ ወደ 120 ለማድረስ እየሞከርን ከእግዚአብሔር ጋር ነው ያለነውና በየቦታው ያላችሁ ሰዎች መቄዶንያ ሰርግ፣ ልደት ብታደርጉ፣ አሁን ተማሪዎች የተመረቃችሁ በጎ ፈቃድ ክረምት ብታገለግሉን በጣም ደስ ይለናል። እስቲ አንድ ነገር ላስቸግራችሁ፣ ሁላችሁም አንዴ ስልካችሁን እስቲ አውጡ። በዚህ አጋጣሚ የበረከት ስራ ላሰራችሁ አቶ ደመቀ ያዩኝ ነው እና ሁላችሁም ካወጣችሁ በኋላ አንዴ 8161 ላይ ኦኬ ብላችሁ ቴክስት አድርጉልኝ። 8161 ላይ አንድ ሰው ኦኬ ብሎ ቴክስት ሲያደርግ ለመቄዶንያ በየቀኑ አንዳንድ ብር ይረዳል ማለት ነው። ሌሎችም ጓደኞቻችሁ እንደዚሁ መቄዶንያ ላይ ቢያንስ ለ10 ሰው ብትነግሩ እነሱ ደግሞ ሌላ 10 እያደረጉ በ8161 ላይ ኦኬ ብሎ ቴክስት ሲያደርጉ በየቀኑ አንዳንድ ብር ትረዳላችሁ ማለት ነው። አንዴ ብቻ ነው ኦኬ ተብሎ የሚላከው። 8161 ደግሞ የኢትዮጵያ ንግድ ባንክ አካውንት ቁጥራችን ነው። ኢትዮጵያ ንግድ ባንክ በጣም የሚያግዘን ትልቅ ተቋም ነው። በዚህ አጋጣሚ አመሰግናለሁ ኢትዮ ቴሌኮምንም ንግድ ባንክንም የልማት ድርጅቶች በሙሉ አየር መንገድ፣ ኢትዮጵያ ፖስታ አገልግሎት፣ ኢትዮጵያ ልማት ድርጅት ሁሉም ከፍተኛ እንግዲህ መቄዶንያ እዚህ ትልቅ ስራ ሰራ ከተባለ ማለት ነው እኔ አትቁጠሩኝ ድርጅቱ ሰራ ከተባለ ግን የነዚህ ሰዎች አስተዋጽኦ ድርጅቶች ስለሆነ እነሱንም በጣም አመሰግናለሁ። እንግዲህ ስልካችን ደግሞ መቄዶንያ የመታችሁ ለመጎብኘት የምትፈልጉ ሰርግ፣ ልደት፣ ሙት አመት፣ ክርስትና፣ ሰደቃ በየሁሉም በየ5 ቅርንጫፎች ለማድረግ ብትፈልጉ ስልካችን 0977777 የሚል ነው። ሁሉም ደግሞ 4444 ዘጠኝ 4444 ነው። በዚህ እየደወላችሁ ፕሮግራም ማስያዝ ይቻላል። እዚህ ደግሞ ከተመረቃችሁ በኋላ ሄዳችሁ በአረጋውያን ሌላ ጊዜ ደግሞ ሲመቻችሁ ብትመረቁ ደግሞ ጥሩ ነው፣ ሁሉ ነገር ይሳካላችኋል እላለሁ። ዛሬ እንግዲህ የማይገባኝ ነገር ተሰጥቶኛል። እንግዲህ ይህንን ያው አይገባኝም እግዜር ይስጥ።
እሺ ዛሬ በጣም ልዩ ቀን ነው አንዳንዶቹ ቃላት ካይገልጻቸው ድረስ የቃላት ጉልበት ስኪል ፈሰፈስ ድረስ ሰውነታቸውን ለመግለጽ ጅግ በጣም እስከሚያዳዳ ድረስ ይፈጠራሉ ልዩ ተልኮን በመድር ላይ ይዘው ይመጣሉ ከነዛ መካከል ክቡር ዶክተር ቢኒያም አንዱ ይመስሉኛል በእናንት ተመራቂዎች ፊት ዛሬ ለኢትዮጵያ ሀገራቸው ካበረከቱት አስተዋጽኦ በላይ እንደው የሳቸው ህይወት ምን ያስተምር ይሆን የሚለውን ጥቂት ንግግር እንዲያደርጉ በጋብዛቸው የተገባ ነው ዶክተር ለክብሮት እኔም እጅ ነሳለሁ እንደው እነኚህ ተመራቂዎች ከርሶ ህይወት ጥቂትም ቢሆን ምን ይማራሉ እሺ አመሰግናለሁ ቁጭ ብትሉ ደስ ይለኛል ገርተ ቁጭ ክብር ስሩ አረፍ ቁጭ በል ቁጭ በል